በአውሮጳ ምርጥ ወታደሮች የሚታገዝ የሚሰለጥነው የማሊ መንግስት ጦር ከአማጽያን ጋር በሚያደርገው ውጊያ ሽንፈት ሲጫጫ ነው ወደ ቤተ መንግስት ፊቱን አዙሮ በመፈንቅለ መንግስት ማግስት መፈንቅለ መንግስት እያሴረም ያችን የቁርአን ሀዲስ የመንዙማ ሙዚቃዊቱን ምድር ቆልቆል እየነዳት ነው ቻድ ለመንግስት አማጽያን ውጊያም የረጅም ጊዜ መሪዋን ሳይቀር መስዋዕት ካደረገች ሁለት ወር ልትደፍን ሁለት ሳምንት ቀራት ማሊን ከምዕራብ ተንተርሳ ከምስራቅና ደቡብ ምዕራብ ቻድን የረገጠች የምትመስለው ኒጀር ሽብር ግድያዋን ላፍታ ውጣም ተረኛ ጎረቤቶቿን የምትታዘብ ትመስላለች ከሰሜን ከማሊ ከምስራቅ ከኒጀር ጋር ድንበር የምትጋራው ቡርኪና ፋሶ ለመንግስት አማጽያን ውጊያ ጠብ የአንድ መቶ ስልሳ ሰላማዊ ዜጎቿን ህይወት ገበረች ቅዳሜ የቡርኪና ፋሶ ጭፍጨፋ መነሻ የሳህል ምስቅልቅል ማጣቀሻ ምክንያቱ መድረሻችን ነው ላፍታም አብራችሁን ቆዩ ከምስራቅ ከኤርትራ እስከ ምዕራብ ሞሪታንያ አግድም የተነጠፈው ረጅም ቀጭን በረሃማ ምድር እንዳሸዋ ነዳጅ ወርቅ ብረት ማዕድኑ ሁሉም የሀብት ፈላጊዎች ውጊያም፣ የቅኝ ገዢዎች ሴራ የጎሳ ሃይማኖት ግጭት ጦርነት መፈንቅ ለመንግስትም ተለይቶ ታያውቅም ሳህል በዚያ ምድር የቅርብ ዘመን ታሪክ በነበረና ባለው ግጭት ጦርነት መፈንቅለ መንግስት ሁሉ ደግሞ እንደ ሀገር የቆሙትን ግዛቶች ለረጅም ጊዜ ቅኝ የገዛቸው የፈረንሳይ እጅ የምዕራብ አጋሮቿም የምስራቅ ባላንጦቿም የአረብ አፍሪካውያን ደጋፊ ተቀናቃኞቿም እጅ ተለይቶ አያውቅም። ባለፈው አርብ ለቅዳሜ አጥቢያ ሶልሃን የተባለውን የቡርኪና ፋሶ መንደር ወረው 160 ሰላማዊ ሰዎችን የፈጁት ታጣቂዎች ግን ዱጉ ባለሥልጣናት እንዳሉት በ2012 ግድም ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው መደራጀት የጀመሩት አሸባሪዎች ናቸው ዳን ላ ኒት 4 5 ን ኢንዲቪ አርሜ ኖን ኢደንፊ አታ ቪላ ሰኔ አራት አጥቢያ ማንነታቸው በውል ያልታወቀ ታጣቂዎች ሳህል አውራጃ ሶልሃን መንደርን አጥቅተዋል በሰላማዊ ሰዎች ላይ በተፈጸመው ጥቃት በርካታ ሰዎች ተገድለዋል የሴባ ወረዳ አንድ ቡድን ባደረገው የመጀመሪያ ደረጃ ጥናት መሰረት በአሸባሪዎቹ ጥቃት በመቶ የሚቆጠሩ ሰላማዊ ሰዎች ተገድለዋል በርካታ መኖሪያ ቤቶች ጋይተዋል የገበያው ማዕከልም ነዷል ማንነታቸው ያልታወቀ ብሎ የጀመረው የመንግስት መግለጫ አሸባሪ ብሎ የማሳረጉ ተቃር ነው በእርግጥ አጠያያቂ ነው ይበልጥ የሚያጠያይቀው ግን እስከ 2012 የማይታወቁት አማጺ ታጣቂ ወይም አሸባሪዎች ያመጣጥ አደረጃጀታቸው እንዴትነት መፍቻ ያጣንቆቅልሽ መሆኑ ነው በአብዛኛው የሳህል አካባቢ ሀገራት የሚኖሩት የቱዋሬግ ጎሳ አባላት የአውሮጳ በጣሙን የፈረንሳይ ቅኝ ገዢዎችን ሲዋጉ አመታት አስቆጥረዋል ቅኝ አገዛዝ ዘመንም የራሳቸው አስተዳደር እንዲኖራቸው በተለይ ሰሜናዊ ማሊ ውስጥ አሸምቀው ይዋጋሉ ለመታት የጎሳ መልክና ባህር የነበረው የተዋሬጎች አመዝ በ2013 የሃይማኖት ይዘት ተላብሶም ያችን የጥንት ዩኒቨርሲቲዎች መንደር የእስልምና ማዕከል የዜማ ሙዚቃዊቱን ሀገር ያወድም ይንዳትም ይዟል ዛሬም አላባራ በቀድሞ የማሊ ቅኝ ገዢ በፈረንሳይ መሪና አስተባባሪነት ማሊ የሰፈረው የአውሮጳና የአፍሪቃ ጦር የአማጽያኖን ግስጋሴ በእርግጥ ገጥቶታል ይሁንና ለአፍሪቃዊቱ ድሃ በረሃማ ሀገር ሰላም የአውሮጶች ህይወት መጥፋት ስለሌለበት የአውሮጳ ወታደሮች ተልኮም ከተዋጊነት ወደ አሰልጣኝነት ሲለወጥ አማጽያኑ አንሰራርተው የማሌ መንግስት ጦርን እያስጨነቁት ነው ኮሎኔል አስሚ ጎይታ የባማኮ ቤተ መንግስትን ማማተር የጀመሩትም የባልደረቦቻቸው ውጊያ የፈረንሳይ አውሮጳ አፍሪካውያን ድጋፍ ዲፕሎማሲም የድሃይቱን ሀገር ሰላም ማስከበር እንዳልቻለም ሲገነዘቡ ነበረ ኮሎኔሉ ባለፈው ነሐሴ የኢብራሂም ቡበከር ኬታን መንግስት አስወግደው እንደ ምክትል ፕሬዚደንት የያዙ ስልጣን አልበቃ ወይም አላረካቢላቸው ሁለተኛውንም ፕሬዚደንት አስወግደው ባለፈው ሳምንት የመሪነቱን ስልጣን ሙሉ በሙሉ ተቆጣጠሩት ኮሎኔል ጎይታ ከጦሩና ከተራው የማሊ ዜጋ ከፍተኛ ድጋፍ ያላቸው ይመስላል ይች ሀገር ያልተሻሻለችው በመሪዎቿ ምክንያት ነው ጥሩ መሪ ቢኖረን ኖረው ሀገሪቱ ትሻሻል ነበረ አሁን አስሚ ጎይታ ፕሬዚዳንት ሆነዋል በጣም ተደስቻለሁ ይላል የበማኮ ነዋሪ ሌላው ደግሞ አስሚ ጎይታ የማሊ ፕሬዚዳንት ሆነዋል በእኔ ግምት ይገባቸዋል ሁላችንም ወደነዋል እኔ በተለይ በጣም ተደስቻለሁ በማኮ በጊዜያዊ መሪዎቿና ጊዜያዊ መሪዎቿን በሾመው ወታድራዊ ሁንታም ባለፉት ወራት ስትበጣበጥ ሰሜናዊ ማሊ ውስጥ የሸመቁ አማጽያን በመቶ የሚቆጠሩ ሰላማዊ ሰዎችን ገለዋል የምዕራብ አፍሪካ የምጣኔ ሀብት ማህበረሰብ ኢኮዋስ በእንግሊዝኛ ምህፃሩ ማሊ ውስጥ ሰላም ለማስፈን የተከረው ነገር የለም የሰላም እጦት በወለደው መፈንቅለ ስልጣን የያዘውን ወታደራዊ ሁንታ ከባልነት ለማገድ ግን አልሰነፈም ማሊ ውስጥ የሰፈረው ከአምስት ሺ የሚበልጥ የፈረንሳይ ጦር ሰላማዊ ሰዎች ሲገደሉ በቅርብ ርቀት ይከታተል ነበረ ጦሯ ለማሊ ሰላም እስካሁን የፈየደው እንደሌለ የምታውቀው የቀድሞዋ ቅኝ ገዢ ፈረንሳይ ከአሜሪካ ጋር ሆና በማሊ የጦር መኮንኖች ላይ ማዕቀብ ለመጣል እየተጋበዘች ነው ማሊን ቡርኪና ፋሶ ቻድን የምታዋስ ነው ሌለኛ የቀድሞ የፈረንሳይ ቅኝተ ገዢ ሰሞኑን ሰላም መስላ ጎረቤቶቿን እየታዘበች ነው ባለፈው ሚያዝያ መጀመሪያ ግን አማጽያን ደቡብ ምዕራብ ግዛቷ በሚገኙ መንደሮች ውስጥ በከፈቱት ጥቃት 137 ሰላማዊ ሰው ፈጅተዋል የኢጣሊያው መከላከያ ሚኒስትር ሎሬንሶ ጉሮኒ ግን በቀደም ኒያሚን ሲጎበኙ የኒጀርን ሰላም እናስከብራለን አሉ ድንበራችን የሚያልፈው በዚህ በኩል ነው ስለዚህ ከመላው አውሮጳ ጋር እዚህ መገናኘት አለብን የዚህች ሀገርና የዚህን አካባቢ ሰላም የሚያሰጉ ኃይላትን መዋጋት አለብን ስጋቱ በእኛም ላይ ያነጣጠረ ነው እንደ ሁሉም የአውሮጳ ህብረት አባል ሀገራት ጦር ሁሉ የኢጣሊያ ጦርም የሳህልን ሰላም ለማስከበር ከዘመተ አመታት ተቆጠሩ ጦራቸው ከወር በፊት የደረሰውን ጥቃት አለመከላከሉን ግን ሚኒስትሩ ምናልባት አልሰሙ ይሆን በ 98 ዎቹ በእርስ በርስ ጦርነት በምዕራብ ምስራቆች ሽኩቻ በሊቢያ አሜሪካኖች የጃዙር ውጊያ ስትተራመስ የነበረችው ቻድ የቀድሞውን ጃማጽ ቡድን ኢድሪስ ዴቢን በፈረንሳዎች ይሁንታና ድጋፍ ካናቷ ከሰቀለች ከ990 ወዲህ አንጻራዊ ሰላም ሰፍኖባት ነበረ እንዲያውም ዴቢ ከፓሪስና በፓሪስ በኩል ከምዕራባውያን በሚሰጣቸው ያላሰለሰ ድጋፍ የሳህል አካባቢን አሸባሪ ከሚባሉት ኃይላት ጥቃት የሚከላከል ጦር አዝማች አዛዥ የሰላም ጠንካራ ዘብ ተደርገው ይወደሱም ይሞገሱም ነበረ ዋና ምሽጉን ናይጄሪያ ያደረገውን ቦኮ የሚወጋ ጦር ካሜሩን ድረስ ያዘመቱት ዴቢ ጥንት እንደለመዱት እዚያው ሀገራቸው ውስጥ ጦር ግንባር ሲያዋጉ ባለፈው መያዝ አጋማሽ በጠላቶቻቸው ጥይት ተገደሉ የአማጺ መንግስት ጦር ወጊያ ግን አሁንም እንደቀጠለ ነው ከ2012 ጀምሮ የሳህል አካባቢ ሀገራትን የሚያተራምሰው ሁከት ግጭት ጦርነት ሽብር ምክንያት ብዙዎችን የሚነካም ብዙ የሚተነተል ሊሆን ይችላል የጎላው ግን የሊቢያ መፍረስ ነው ስልታዊቱ ሀብታሚቱ ሰፊቱ ሀገር ስትፈርስ ለረጅም ዓመታት ያከማቸቸው ጦር መሳሪያም ተበተነ አፍሪቃን እርስ በርስና ከመላው ዓለም የሚያገናኙ ወደብ መንገድ በረሃዎቿ ለጦር መሳሪያ ሻጮች ለአሸባሪዎች ለስደተኛ አሸጋጋሪዎች ለሸማቂዎች በሎች ለሁሉም ተበረከደ ከ2012 ጀምሮ የምዕራባውያን መንግስታትና መገናኛ ዘዴዎች አንዴ ጂሃዲስት ሌላ ጊዜ አሸባሪዎች ደግሞ ሌላ ጊዜ አማጺ ወይም ታጣቂ እያሉ የሚጠሩ የሚያወግዟቸው ኃይላት እንደ አሸን የፈሉት ቀድሞ በቀጥታ አሁን በተዘዋዋሪ የፈረንሳይ ቀኝ ገዢ በሆኑ ሀገራት ውስጥ ነው ሊቢያን ያፈረሰውን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶንና የአረብ ሀገራትን ወረራ በግንባር ቀደምትነት የመሩና ያስተባበሩት ደግሞ ያኔው የፈረንሳይ መሪ ኒኮላይ ሳርኮዚ መሆናቸው ነው ሳርኮዚ ኮሎኔል ሞአምር ቃዛፊን ከነዘር ማንዘራቸው ለማጥፋት ሌት ከቀን የባተሉ የጣሩ የለፉበት ምክንያት አሁን ፍርድ ቤት የሚያመላልሳቸውን በሊቢያ ገንዘብ የቆሸሸጃቸውን ለማጽዳት ሊሆን ላይሆንምም ይችላል ከሁለተኛ የዓለም ጦርነት ወዲህ ምዕራቡን ዓለም ከምትመራው ከአሜሪካ መሪዎች ቀድመው ሊቢያን ማስወረራቸው ግን ሐቅ ነው ሲፖኮን አየር ኃይላችን የኮሎኔል ጋዳፊ አውሮፕላኖች በቤንጋዚ ህዝብ ላይ የሚያደርሱትን ጥቃት ያከሽፋሉ ተዋጊ አውሮፕላኖቻችን በከተማይቱ ላይ የሚደርስ ጥቃትን አሁንም እየተከላከሉ ነው ሰላማዊ ሰዎችን የሚያሰጉ መድፎችንም ያጠቃሉ መጋቢት 2011 አለም የሳርኮዚን መቅለብለብ የሊቢያን ውድመትና መዘንዙን በእርግጥ የዘነጋው መስሏል ካለፈው ቅዳሜ ወዲህ ደግሞ ስለ አፍሪቃ ካነሳ የቻድን የርስ በርስ ጦርነት የኒጀርን ግድያ የማሊን መፈንቅለ መንግስት አይደለም የቡርኪና ፋሶን ጭፍጨፋ እንጂ የተባበሩት መንግስታት ድርጅት ዋና ጸሐፊ የአንቶኒዮ ጉተረሽ ውግዘት የሮማ ካቶሊካዊት ርዕሰ ጳጳሳት የፍራንሲስ ጸሎትም የተንዠቀዠቀው ለቡርኪና ፋሶው ጭፍጨፋ ሰለቦች ነው በቅዳሜ መሀል በነበረው ለሊት ቡርኪና ፋሶ ትንሽ ከተማ ውስጥ ለተጨፈጨፉት ሰዎች መጸለ ይፈልጋለሁ ከሟች ቤተሰቦችና በተደጋጋሚው ጥቃት ከተሰቃየው ከመላ የቡርኪናፋሶ ህዝብ ጎን ነኝ አፍሪቃ የሚያስፈልጋት ሰላም እንጂ ሁከት አይደለም ከኢትዮጵያ እስከ ኮንጎ ዲሞክራቲክ ሪፐብሊክ ከሶማሊያ እስከ ካሜሩን ሰላም ትሻለች የእስካሁኑ ዱአ ጾም ጸሎት በእርግጥ አልያዘም ለነገሩ አፍሪቃ ሰላም እንድትሆን አፍሪቃውያን ራሳቸው ይፈልጉ ይሆን ሀያሉ አለምስ ነጋሽ ማህምድ ነኝ